تلك نبرن تلك من هنا لن عزيز تيودروس إتوبيا قوامي هنا يزمناي طوربالة بيتندتون የነበራቸው ራይና ባጭር የተቀጩት ሙከራዎች ከሞላ ጎደል ተግባራዊ ሆነው ከመቶ ዓመት በኋላ ነው። ኢትዮጵያ በ1950 ዓመተ ምህረት ላይ ስልጣናው ትጥቁና አስተዳደሩ ዘመናዊ ሆነ። አራት የግረኛ ክፍለ ጦር ያየርና የባህር ኃይል ጦርን ለማደራጀት ችላለች። ለነዚህ ጦር ኃይሎችም ተመጣጣ የሆኑ ድጋፍ ሰጪ የጦር ክፍሎችም ተቋቁመዋል። ይሁሉ የተከናወነውም ባስደናቂ ፍጥነት ነበር። ሰላም ጤና ይስጥልን ውድ አድማጮች። በዛሬው ኢትዮጵያ ፕሮግራማችን የዘመናዊውን የኢትዮጵያ ሰራዊት ያደረጃጀት ታሪክ በጥቂቱ እናስተዋውሳለን። የነን ፕሮግራም ለማዘጋጀት የቀዳማዊ ኃይለ ሥላሴ ሐረር የጦር አካዳሚ ከ1950 እስከ 1969 በሚል በቀዳማዊ ኃይለ ሥላሴ ሐረር የጦር አካዳሚ ምሩቃን የተጻፈው መጽሐፍ በዶክተር ፋንታውን አየለ የተጻፈውን የኢትዮጵያ ሰራዊት አብዮትና ትዝታ የተሰኘውን የሌተናል ኮሎኔል ፍሳ ደስታ መጽሐፍ በመንጭነት ተጠቅመናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እዮብ ዘለቀ ነኝ። ትልቅ ነበር ትልቅ ምን ሆነናል። የኢትዮጵያን ሰራዊት ዘመናዊ የማድረግ ጅምር ስራዎች መሰራት የተጀመረው በአጼ ቴዎድሮስ ዘመነ መንግስት እንደነበር አንዳንድ ጻፍቶች ይገልጻሉ። አጼ ቴዎድሮስ ታማኝና ቋሚ ደሞዝ የሚከፈላቸው ብሔራዊ ጦር እንዲኖራቸው ከፍተኛ የሆነ ፍላጎት የነበራቸው ሲሆን የነን ፍላጎታቸውን ለማሳካትም ብርቱ ጥረት አድርገዋል። ቤተ መንግስታቸው ከማናቸው ወደብ ርቆ በሀገሪቱ በስተሰሜን ምዕራብ ይገኝ ስለነበር መሳሪያውን ማጓጓዝ ቀላል አልነበረም። ስለዚህም የእንግሊዝ ሰራዊት በዘመተባቸው ጊዜ በደብረ ታቦር አቅራቢያ ጋፋት ላይ የነበሩ አውሮፓውያን ሚሽዮናውያን ብረት አቅልጠው መድፎችና ዳፍኒዎች እንዲሰሩላቸው አደረጉ። ሆኖም ስራው ጥራት ስላልነበረው በውጊያው ላይ ምንም ተጨባጭ የሆነ ውጤት ማስገኘት አልተቻለም። ቴዎድሮስ የጀመሩት ወታደራዊ አቋምን የማሻሻል ጥረት በሚያዝያ 1861 ዓ ም በመቅደላ በእንግሊዝ ዘማች ጦር ድል ከተመቱ በኋላ የራሳቸውን ህይወት በመሰወታቸው አከተመ። የአጼ ዮሐንስ ዘመነ መንግስት የኢትዮጵያ ወታደር የሚታጠቀውን የጦር መሳሪያ ዘመናዊ በማድረግ ረገድ ከፍተኛ ግምት የሚሰጠው ነው። አጼ ዮሐንስ አብዛኛውን የግዛት ዘመናቸውን ከቀይ ባህር ዳርቻ ቅርብ በሆነ የአገሪቱ ሰሜናዊ ክፍል በማሳለፋቸው በምጽዋ ወደብ የጦር መሳሪያ ለማግኘት ከአጼ ቴዎድሮስ የተሻለ ድል ነበራቸው። እንዲሁም በ1868 እና በ1869 ዓመተ ምህረት ከግብጽ ጋር በተደረጉ የጉንደትና የጉራ ጦርነቶች በተገኙ ታሪካዊ ድሎች ብዛት ያለው ዘመናዊ መድፍና ጠመንጃ ለመማረክ ችለው ነበር። ይሁን እንጂ ኢጣሊያ የምጽዋን ወደብ ከያዘች ከ1878 ዓመተ ምህረት ጀምሮ የጦር መሳሪያ ከውጭ ሀገር ወደ ሰሜን ኢትዮጵያ የማስገባቱ ሂደት ሙሉ በሙሉ ተቋርጧል። ከአጼ ዮሐንስ በኋላ የነገሱት የሸዋዋጤ ሚኒሊክ ከርሳቸው በፊት እንደነበሩት ነገስታት ሁሉ ሰራዊታቸውን በዘመናዊ ጦር መሳሪያ የማስታጠቅንና የማደረጃትን አስፈላጊነት ተገንዝበው ነበር። ዶክተር ፋንታውን አየለ የኢትዮጵያ ሰራዊት በተሰኘው መጽሐፋቸው ላይ በመካከለኛው ዘመን ዳግማዊ አጼ ሚኒሊክ ጀምረው ስለነበረው አደረጃጀት ሰፋ አድርገው አትተዋል። እንደ ዶክተር ፋንታውን ገለጻ ከሆነ ዳግማዊ አጼ ሚኒሊክ ሁለት አይነት ሰራዊት አደራጅተዋል። አንደኛው በቤተ መንግስት አካባቢ የሚቀመጥ ቋሚ ሰራዊት ሲሆን ሁለተኛው ደግሞ በተለያዩ አካባቢ ገዢዎች የሚመራ ሰራዊት ነበር። በቤተ መንግስት አካባቢ የሚሰፍረው ሰራዊት ባልድራስ፣ ባሩድ ቤትና ጠመንጃጅ የተሰኙ የተለያዩ ክፍሎች የነበሩ ሲሆን ማህል ሰፋሪ የሚል ስያሜም ነበረው። ማህል ሰፋሪ ሰራዊት የሚታዘዘው በፊታውራሪ ሲሆን አዛዡም ተጠሪነቱ ለንጉሰ ነገስቱ ነበር። በኋላም የሚኒስትሮች ሹመት ሲጀመር ፊታውራሪው የጦር ሚኒስቴር ተባሉ። ከአመታት በኋላ ደግሞ የመከላከያ ሚኒስቴር በሚል ማዕረግ ተተካ።
ዶክተር ፋንታውን አክለው ሲገልጹም በኢትዮጵያ የዘመናዊ ሰራዊት ጥንስስ የተጀመረው በሐረር ነው። ከብዙ አመታት በፊት የሐረሪ ምሮች የከተማውን ጸጥታ የሚጠብቁ ታጣቂዎች ነበሯቸው። ራስ መኮንን ከዚህ ልምድ በመክሰም በሐረር ከተማ ዘመናዊ ፖሊሶችን ያቋቋሙ ሲሆን እነዚህ ፖሊሶች ዳውሪያ የሚል ስያሜ ነበራቸው። አጤ ምኒልክ ከሐረር ፖሊሶች መካከል የተወሰኑትን ወደ አዲስ አበባ በማስመጣት ሰዓትን ላፊ ገደብ እንዲያስከብሩ አሰማራቸው። በየጊዜው አዲስ ምልምሎች እየተጨመሩ በ1908 ዓ.ም ተመረጠ ቁጥራቸው 300 ደረሰ። ከአንድ አመት በኋላ ከፖሊሶቹ ለየት ያለ የመትረየስ ዘበኛ የሚል የጦር ክፍል ተቋቋመ። የዚህ ሰራዊት የመጀመሪያው አዛዥ በእንግሊዝ የቀኝ ግዛት ሰራዊት ተቀጥረው ኬንያ ውስጥ ወታደርነት ያገለገሉት ግራዝማች ገብረ ዮሐንስ ወልደ መድህን ነበሩ። ራስ ተፈሪ አልጋውራሽና ባለሙሉ ስልጣን እንደራሴ ተብለው በተሾሙበት 1909 ዓ.ም ተመረጠ በርካታ ሩሲያውያን መኮንኖች ወታደሮቻቸውን እንዲያሰለጥኑ አድርገዋል። በተከታዩ አመትም በርከት ያሉትን በኬንያ የኪንግስ አፍሪካን ራይፍላይስ ክፍል ሰራዊት ውስጥ ሰልጥነው ከተመለሱትና ጥቂቱን በትሪፖሊ ከጣሊያኖች ስር ካገለገሉት መካከል መልምለው የክብር ዘበኛን አቋቋሙ። በመቀጠልም የተወሰኑ ተማሪዎችን መርጠው ሳንሲና ፈረንሳይ ውስጥ ወደሚገኘው ወታደራዊ ኮሌጅ ለስልጠና ላኩ። ከነዚህ ውስጥ ብዙዎቹ በኢትዮጵያ ሰራዊት ከፍተኛ የማዕረግ ደረጃ ላይ ደርሰው ነበር። በ1916 ዓ.ም ራስ ተፈሪ አውሮፓን ጎብኝተው ሲመለሱ ሰራዊቱ ዘመናዊ የደንብ ልብስ እንዲለብስ ተደረገ። በ1920 ዓ.ም የሰራዊቱ ቁጥር 5000 የደረሰ ሲሆን በዚያ ዓመት የመትረየስ ዘበኛ የሚለው ስያሜ የክብር ዘብ በሚል ተተካ። ኋላም በ1923 ዓ.ም ወደ ኢትዮጵያ የመጡት ካፒቴን ጃን ሜሪ እና ኡጅታዊ ድሚ የተባሉ የስዊስ ወታደራዊ ልዑካን ከኢጣሊያ ሶማሌላንድ ጥቃት ሊሰነዘርበት ይቻላል በሚባልበት ጅጅጋ ውስጥ ወታደር ማስተዳደር ጀምረው ነበር። ይሁን እንጂ ኢትዮጵያ ውስጥ የቆዩት ለአንድ አመት ያህል ብቻ ነበር። በዚያው ጊዜ በርከት ያሉ አባላት የነበሩት ወታደራዊ ቡድን ከቤልጅየም ተልኮ ነበር። በሻለቃ ዶቴ የሚመራው ቡድን የአባላቱ ቁጥር 10 ሲሆን የክብር ዘበኛ ሰራዊትን አሰልጥነዋል። በሐረር፣ በደሴ፣ በወለጋ፣ በሲዳሞ፣ በጅማ፣ በጎጃም፣ በአሰበ ተፈሪና በአሪሲ የማሰልጠኛ ማዕከላትን አቋቁመዋል። ፋሺስት ኢጣሊያ ዳግም ኢትዮጵያን ለመውረር እንቅስቃሴ ከጀመረችበት ጥቂት ወራት አስቀድሞ ግርማዊ ቀዳማዊ ኃይለ ሥላሴ የመኮንኖች ማሰልጠኛ የጦር ትምህርት ቤት ለማቋቋም ወስነው ነበር። ለዚህም ይረዳ ዘንድ የስዊድን መንግስት አሰልጣኝ መኮንኖችን እንዲልክ በተጠየቀው መሰረት ሻምበል ታምን ከሲቪያ ላይፍ ጋርድስ በመሪነት፣ ቡቤንግ ከኖርባታ ሬጅመንት፣ ሁማን ከጎታ መድፈኛ ክፍል፣ ዞርባን ከቡስለን ሬጅመንትና ኔብሎም ከመሐንዲስ ክፍል ባሰልጣኝነት ተላኩ። የተላኩት መኮንኖች በሙሉ በስዊድን ስታፍና አስተዳደራዊ አመራር በመድፈኛና በመሐንዲስ ማሰልጠኛ ኮሌጆች የተማሩ ናቸው። የጦር ትምህርት ቤቱን በአጣዳፊ መክፈት አስፈላጊ ስለነበር ስልጠናው በተገኘው ህንፃ ውስጥ እንዲጀመር ተወሰነ። በዚህ መሰረት ስልጠናው በሆለታ ባጤ ምኒልክ አሮጌ ቤተ መንግስት ውስጥ ተጀመረ። የወልወል ግጭት በተከሰተ ማግስት የደረሱት ስዊድናዊ መኮንኖች ጊዜ ሳያጠፉ ከትምህርት ቤቶች ርዕሰ መምህራን ጋር በመሆን በእጩ መኮንንነት የሚመጥኑ ተማሪዎችን መመልመል ጀመሩ። እንደ ጀነራል ቬርጄን አገላለጥ በጊዜው ወጥቶ የነበረው የመመልመያ መመዘኛ የአካል ብቃትና የተወሰነ ደረጃ ያለው ትምህርት ሲሆን በፈረንሳይኛ ቋንቋ መጻፍና መናገር ግድ ነበር። በወቅቱ ለመመልመል የተፈለገው በቁጥር 100 ነበር። ይህንን ለማሟላት ችግር አልነበረም። እንዲያውም በቦታ ለመኖርና በሌላም ምክንያት የበርካታዎችን ጥያቄ ማስተናገድ አልተቻለም ነበር። የእጩ መኮንኖች ስልጠናው በ1928 ዓ.ም የጀመሩ ሲሆን ንጉሠ ነገሥቱ በሚያዝያ ወር ሰልጣኞቹን ለመጀመሪያ ጊዜ ጎብኝተው ለትምህርት ቤቱ አርማውን ሰጥተው ተመልሰዋል። ከሁለታ ገና ጦር ትምህርት ቤት ተመርቀው የወጡት የመጀመሪያዎቹ መኮንኖች በ1928 ዓ.ም ፋሺስት ኢጣሊያ ሀገራችንን በወረረችበት ዘመን በከፍተኛ ጀግንነት ተዋግተዋል። ብዙዎቹም ከባድ የህይወት መስዋዕትነትን ከፍለዋል። ከነዚህ መካከል
በጀግንነት ሲዋጋ ከጠላት አውሮፕላን ተወርውሮ የተገደለው በገነት ጦር ትምህርት ቤት በር ላይ መታሰቢያ ሐውልት የቆመለት ጀግናው ሌተናል ኮሎኔል በላይ ኃይለ አብ ይገኝበታል። ከፊሎቹ ደግሞ በስደት ወደ ሱዳን በመሄድ በአንድ ማሰልጠኛ ጣቢያ በእንግሊዞች ተጨማሪ ስልጠና ተሰጥቷቸው የኢጣሊያ ጦር ኢትዮጵያን ለቆ ሲወጣ ወደ አገራቸው በመመለስ ከፈረንሳይ ሳንሴር ሰልጥነው ከተመለሱት ጓደኞቻቸው እንደነ ሜጀር ጀነራል ዋግጅራ ሳርድ፣ ሌተናል ጀነራል እያሱ መንገሳ፣ ብርጋዴር ጀነራል ያቆብ ገብረልዑል ጋር በኢትዮጵያ ጦር ኃይሎች ከፍተኛ አዛዦችና መሪዎች ለመሆን በቅተዋል። ሌላው እዚህ ጋር ሳይተከስ መታለፍ የሌለበት አዲስ አበባ በጠላት እጅ እንደወደቀች በሁለታው ወታደራዊ አካዳሚ ይሰለጥኑ የነበሩ ጩ መኮንኖች ከሌሎች ምሁራን ጋር በመሆን ጥቁር አንበሳ የሚባል ድርጅት አቋቁመው ነበር። የማህበሩ ዋና ዓላማም ጠላትን መፋለም ነበር። የማህበሩ አባላት ከሽሬ ግንባር ከተመለሱት ከራስምሩ ጋር በመሆን ከምዕራብና በደቡብ ምዕራብ ኢትዮጵያ ከጠላት ጋር መወጋት ጀመሩ። ነገር ግን በአንድ ፍልሚያ ራስምሩ በጠላት እጅ በመውደቃቸው የማህበሩ አባላት ፍልሚያቸውን እንዳሰቡት መቀጠል አልቻሉም። ምህረት ተደርጎላቸው በአዲስ አበባ ይኖሩ የነበሩ የጥቁር አንበሳ ማህበር አባላትም በግራዚያን ላይ የግድያ ሙከራ ከተደረገ በኋላ ዋና የጥቃት ኢላማ ተደርገው እየታደኑ ተገደሉ። ድንበር አቋርጠው በሱዳን ምድር በስደተኝነት የቆዩ እጩ መኮንኖች ከላይ ለመግለጽ እንደተሞከረው ከኢትዮጵያ ነጻነት በኋላ ከፍተኛ ወታደራዊ ስልጠና እየተሰጣቸው ሀገራቸውን አገልግለዋል። ፋሺስት ኢጣሊያ ከኢትዮጵያ ተሸንፋ ከወጣች በኋላ አጼ ኃይለ ሥላሴ ቅድሚያ ከሰጡት ጉዳይ አንዱና ዋነኛው የነበረው ዘመናዊ ጦር መገንባት ነበር። በዚህ መሰረት በ1934 ዓ.ም ምረት ክብር ዘበኛን እንደገና በማዋቀር የሶስት ሻለቃ ጦር ስልጠና በሲዩዲኖች ተጀመረ። የክብር ዘበኛ መቋቋምና መደራጀት በተለይም ለደውድ ጥበቃና ክብር እንደመሆኑ የዚህ ሰራዊት በዘመናዊ መልክ መሰልጠንና መደራጀት በንጉሰ ነገስቱ ልዩ ትኩረት ስለተሰጠው ምርጥ ተዋጊ ኃይል ለመሆን ችሏል። ወደ ኮሪያ የዘመቱት ሻለቆችም ከዚህ ጦር እንዲወጣጡ ተደረገ። የክብር ዘበኛ ሰራዊት እያደገ ክፍለ ጦር ደረጃ ደርሷል። የአንደኛ ክፍለ ጦር ስያሜ ያገኘው ከ1953 ዓመተ ምህረት በኋላ ነው። ግርማዊ ቀዳማዊ ኃይለ ሥላሴ እንደ በፊቱ ጊዜ ዘውዳቸውን የሚጠብቅና የሚያስከብር ሀገራዊ ሰራዊት ማቋቋም የጀመሩት በ1934 ዓመተ ምህረት ነው። በእንግሊዞች ወታደራዊ ቡድን እርዳታ መጀመሪያ 11 ሻለቆች ተመልምለውና ሰልጥነው የኢትዮጵያ አርሚ የሚል ስያሜ ተሰጥቷቸው ተቋቋሙ። እነዚህ ሻለቆች እንደ ሀረር ጅማ በመሳሰሉት ቁልፍ ወታደራዊ ቦታዎች በመላው ሀገሪቱ ተሰራጭተው እንዲሰፍሩ ተደረገ። ቆየት ብሎም 25 ሻለቆች በተጨማሪ ሰልጥነው ጠቅላላው 36 ሻለቆችን ያቀፈ የምድር ጦር ሰራዊት ተደራጀ። መጀመሪያ በብርጌድ ደረጃ ከዚያ በሶስት ክፍለ ጦር ተዋቅረው የተደራጁት እነዚህ ሻለቆች ናቸው። የመጀመሪያዎቹ የምድር ጦር ሻለቆችን ከማደራጀት ጎን ለጎን የጦር መሪዎች የሚሆኑ መኮንኖች ስልጠናም የተጀመረው ወዲያው ነበር። በ1934 ዓመተ ምህረት የሁለት አገነት ጦር ትምህርት ቤት እንደገና ተከፍቶ በየአመቱ በርካታ መኮንኖችን ማስመረቅ ጀመረ። አጼ ኃይለ ሥላሴ በትረ መንግስታቸውን እንደገና ከጨበጡ በኋላ ሌላው ቅድሚያ ሰጥተው ያቋቋሙት ወታደራዊ ተቋም አየር ኃይል ነው። ለአየር ኃይል መቋቋም እርዳታ ያደረጉ ሲዩዲኖች ሲሆኑ ስልጠናው የተጀመረው በ1939 ዓመተ ምህረት በጥቂት አውሮፕላኖች ነው። የኢትዮጵያ የባህር ኃይልንም የማደራጀት ስራ በ1944 ዓመተ ምህረት ተጀመረ። አሜሪካም የኢትዮጵያ ሰራዊት ከ1940ዎቹ አጋማሽ አንስቶ ማገዝ የጀመረች ሲሆን የአሜሪካኖች ወታደራዊ እርዳታ ያተኮረው ነባሮቹን ሶስት እግረኛ ክፍለ ጦሮች በዘመናዊ ስልጠናና ትጥቅ በሚገባ ማደራጀት ላይ ነበር። ከዚያም የአየር ኃይልንና የባህር ኃይልን ተረክበው በተለይ የኢትዮጵያ አየር ኃይል በዘመናዊነቱና በብቃቱ ከፍተኛ ደረጃ ያለው ሰራዊት እንዲሆን አበቁት። የታንከኛ፣ የመድፈኛ፣ የመሐንዲስ፣ የመገናኛ፣ የማመላለሻና የስንቅና ትጥቅ እንዲሁም የሕክምና ጦር ክፍሎች ተገቢውን የጦር ሜዳ ድጋፍ መስጠት እንዲችሉ በዘመናዊ ስልጠናና ትጥቅ የተደራጁት በአሜሪካን እርዳታ ነው።
ያጩ መኮንኖች ማሰልጠኛ ከሆነው ዌስት ፖይንት በስተቀር ብዙዎቹ የአሜሪካን ወታደራዊ ማሰልጠኛ ተቋማት ለኢትዮጵያውያን ክፍት ስለነበሩ እስከ 1960 ዓ.ም ድረስ ለስልጠና የተላኩት መኮንኖችና ባለሌላ ማረክተኞች ቁጥር ከ2500 በላይ ደርሶ ነበር። ተከበራችሁ አድማጮች ስለ ኢትዮጵያ ዘመናዊ ሰራዊት ያደረጃጀት ታሪክ ባጭሩ ያቀረብነው ፕሮግራም ይህንን ይመስል ነበር። እስከ ሳምንት ቸር እንሰንብት። ትልቅ ነበርን ትልቅም እንሆናለን።